አድማጮች እንደምን አመሻችሁ ከምሽቱ ዜናዎች ጋር ሀብታሙ ስዩም ነኝ። ኢትዮጵያ መንግስት ከህዋት ጋር ለመደራደር አዝማሚያ መኖሩን ጠቅላይ ሚኒስትር አብይ አህመድ ጠቁሙ። ጠቅላይ ሚኒስትር አብይ አህመድ ዛሬ ካቲት 15 ቀን 2014 ዓ.ም በወቅታዊ ጉዳዮች ላይ ከህዝብ ተወካዮች ምክር ቤት ለተነሱላቸው ጥያቄ በሰጡት ማብራሪያ መንግስት ከህዋት ጋር ሊደራደር እንደሚችል ጠቁመዋል። መንግስትና ህዋት እየተደራደሩ እንደሚገኙ የሚወሩ ጭምጭምታዎች ግን ሐሰተኛ መሆናቸውንም ጠቅላይ ሚኒስትሩ ተናግረዋል። በሁለቱ አካላት መካከል ድርድር እየተደረገ እንደሆነ የምክር ቤቱ አባል የሆኑት የአማራ ብሔራዊ ንቅናቄ አብን ተወካዩ አቶ ክርስቲያን ታደለ ላነሱላቸው ጥያቄ ሲመልሱ እስካሁን እስከዚችኛዋ ደቂቃ ድረስ የተደረገ ድርድር የለም ብለዋል። የትግራይ ክልልን በማስተዳደር ላይ የሚገኙት ዶክተር ደብረጽዮን ገብረሚካኤል በቅርቡ ከቢቢሲ ጋር በስልክ በነበራቸው ቆይታ ከፌዴራል መንግስቱ ጋር በተለያዩ መልኮች ድርድር እየተደረጉ እንደሆነ መግለጻቸው ይታወሳል። በአማራ፣ በትግራይ፣ በአፋርና በሶማሌ ክልል ያደረጉትን ጉብኝት አጠናቀው በቅርቡ የተመለሱት የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ የጦርነቱ ተሳታፊዎች ኢትዮጵያዊ መፍትሄ ለማምጣት ተነሳሽነት እንዳላቸው እንዳሳውቋቸው ገልጸዋል። በኢትዮጵያ ካለፉት ጥቂት ወራት ወዲህ ግጭቶች መቀነሳቸውንና ለሰላምም የተሻለ እድል እንዳለ ገልጸው ብሔራዊ ምክክሩን ለመጀመርና የሰላሙን መንገድ ለማፈላለግ ግጭቶች መቆም እንደሚገባቸው መጠቆማቸው አይዘነጋም። በደቡብ ምዕራብ ቡርኪና ፋሶ በሚገኝ የወርቅ ማዕድን ማውጫ ስፍራ አጠገብ በደረሰ ፍንዳታ 59 ሰዎች መሞታቸውንና ከመቶ በላይ ደግሞ ለጉዳት መዳረጋቸውን የሀገሪቱ ብሔራዊ የዜና አገልግሎትና የአይን ምስክሮች አስታወቁ። ፍንዳታው የደረሰው ጂምብ ብሎራ በተሰኘው ስፍራ ሲሆን የፍንዳታው መንስኤ ደግሞ የወርቅ ማዕድን ለማጣራት በስራ ላይ የሚውለው ኬሚካል ክምችት እንደሆነ ተነግረዋል። በሁሉም ስፍራዎች አስክሬኖችን አይቻለው በእጅጉ አሰቃቂ ነበር ብለዋል ሳንሳ ካምባዋ የተባሉ በፍንዳታ ወቅት በስፍራው የነበሩ ደን ጠባቂ ለአሶሼትድ ፕሬስ በስልክ ሲያስረዱ። የመጀመሪያው ፍንዳታ የተከሰተው ከቀኑ 8 ሰዓት ላይ ሲሆን ሌሎች ፍንዳታዎች መከሰታቸውን ተከትሎ ሰዎች ከአካባቢው የእግር አውጪን ሽሽት እንደጀመሩ የአይን ምስክሩ አክለዋል። ቡርኪና ፋሶ በወርቅ ምርት ከፍተኛ እድገት እያሳዩ ካሉ የአፍሪካ ሀገራት አንዷ ስትሆን በአሁኑ ወቅት ከሀገሩ በብዛት ወርቅ በማምረት አምስተኛ ደረጃ ላይ ትገኛለች። የሀገሪቱ ዋነኛ ወደ ውጭ ሀገራት የሚላክ ምርትም ሆኗል። ዘርፉ 1.5 ሚሊዮን የሀገሪቱን ህዝቦች የቀጠረ ሲሆን በ2019 የአውሮፓውያኑ ዓመት የነበረው የኢኮኖሚ ዋጋ 2 ቢሊዮን ዶላር ነበረ። አልሸባብ የተሰኘው በሶማሊያ የሚንቀሳቀስ ታጣቂ ቡድን 24 ሚሊዮን ዶላር ዓመታዊ በጀት ለመሳሪያ ግዢ እንደዋለ አንድ ሪፖርት ይፋ አደረገ። መቀመጫውን ሞጋዲሾ ላይ ባደረገው ሄራል የተሰኘው ተቋም ይፋ የተደረገው ሪፖርት ቡድኑ ከውጭ አገር በተለይም ደግሞ ከየመን መሳሪያዎችን ለመግዛትና ለመረከብ በቀጥታ ጥቁር ገበያን፣ የመሳሪያ ደላሎችንና ሻጮችን የመሳሰሉ የተለያዩ መንገዶችን እንደሚጠቀም አስታውቋል። ሄራል ተቋም የአልሸባብ ሩብ በጀት የሚፈሰው ቅድሚያ በሰጣቸው መሳሪያዎች፣ ጥይቶች፣ ፈንጂዎችና አውዳሚ ቁሶች ግዢ ላይ እንደሆነ ጠቁሟል። ከመቶ ሚሊዮን ዓመታዊ ግዢ ውስጥ አልሸባብ ለመሳሪያዎች ግዢ የሚያወጣው ውጪ 24 ሚሊዮን ዶላር፣ በወር ደግሞ 2 ሚሊዮን ዶላር ያክል ነው ብሏል ሪፖርቱ። ሳሚራ ገይድ የተባሉ የሄራል ተቋም ኃላፊ አልሸባብ የተወሰኑ ጥይቶችና ፈንጂዎችን እንደሚያመርትና የተወሰነ በጀቱንም ለዚሁ ዓላማ እንደሚያውል ጠቁመዋል። አልሸባብ ለመሰል ተግባራት የሚያውለውን ገንዘብ ለማግኘት ውስብስብ የገንዘብ ማሰባሰብ ስርዓትንና ከሶማሊያ የንግድ ሰዎች ቀረጥ ማስከፈልን የመሰሉ ስልቶችን እንደሚጠቀም የተባበሩት መንግስታት ድርጅት የባለሙያዎች ቡድን ቀደም ባለው ጊዜ አስታውቋል። የሩሲያው ፕሬዚደንት ቭላዲሚር ፑቲን በሩሲያ እጅ ውስጥ ያሉ ዶኔስክና ሉሃንስክ የተባሉ የምስራቅ ዩክሬን ስፍራዎችን እንደ ነጻ ሀገር እውቅና ለመስጠት መወሰናቸውን ተከትሎ ዩናይትድ ስቴትስና እንግሊዝ ተጨማሪ ማዕቀብ ይጥላሉ ተብሎ እየተጠበቀ ነው። ዝርዝር ማብራሪያውን ከመስጠት የተቆጠቡ አንድ የዩናይትድ ስቴትስ ከፍተኛ ባለስልጣን ሩሲያ ዓለም አቀፍ ሕግን፣ የዩክሬን ሉዓላዊነትንና የግዛት ክብርን፣ የገዛ ራሷን ዓለም አቀፍ ግዴታዎች በመጣሷ ተጠያቂ ትሆናለች ብለዋል። የብሪታንያ የውጭ መስሪያ ቤት ኃላፊ ሊስተርስ የሀገራቸውን መንግስት ቀጣይ እርምጃዎች ለመግለጽ ተመሳሳይ ቋንቋ የተጠቀሙ ሲሆን የፈረንሳይና የጀርመን ተወካዮችም ጠንከር ያለ እርምጃ እንዲታቀድ በጸጥታው ምክር ቤት ስብሰባ ላይ ትናንት ተናግረዋል። የዩናይትድ ስቴትሱ ፕሬዚደንት ጆ ባይደን የመጀመሪያ ደረጃ ማዕቀቦችን በትናንትናው ዕለት ይፋ አድርገዋል። በሩሲያ እውቅና በተሰጣቸው ስፍራዎች አሜሪካውያን አዲስ መዋለ ንዋይ እንዳያፈሱ፣ የንግድና የፋይናንስ እንቅስቃሴዎችን እንዳያደርጉ ማዕቀቡ ይከለክላል። ቻይና ዢው ቤንግ የተባሉትን ከፍተኛ ዲፕሎማት ኢትዮጵያ፣ ኤርትራና ሶማሊያ ውስጥ ያሉ ግጭቶችን ጨምሮ ላልተረጋጋው የአፍሪካ ቀንድ ቀጠና ልዩ መልእክተኛ አድርጋ ሹማለች። ዢው ከዚህ ቀደም በፓፓው ኒው ጊኒ የቻይና አምባሳደር ሆኖ ሰርተዋል። በአፍሪካ አሜሪካና ኦሺኒያ አህጉራት ውስጥ በመስራት ልምድ እንዳላቸው የሀገሪቱን የውጭ ጉዳይ ሚኒስትር ጠቅሰው ሮይተርስ ዘግበዋል። የልዩ ልዑኩ ግብ ቀጠናውን ለዘላቂ መረጋጋት፣ ልማትና ብልጽግና ያበቃል የተባለለትን የቻይናን ሰላማዊ የልማት እቅድ ማስተዋወቅ እንደሆነም የውጭ ጉዳይ ሚኒስቴሩ ቃል አቀባይ ዋንግ ዊንቢን በቤጂንግ በነበረው ዕለታዊ ማስገንዘቢያ ላይ
ተናግረዋል። ቻይና ዓለም አቀፉን ቁልፍ የመርከብ መስመር የምትከታተልበት የጅቡቲ የጦር ሰፈሯን ጨምሮ ከአፍሪካ ቀንድ ጋር የጥቅም ትስስር አላት። ንግድን በተመለከተ በጅቡቲ ወደብ ላይ ለተመረኮዘችው ወደብ አልባ ሀገር ኢትዮጵያም ከፍተኛ መጠን ያለው ገንዘብ አበድራለች። ቀጠናው በተጨማሪም ቻይና በነዳጅ ማውጣት ስራ በተሰማራችበት ደቡብ ሱዳን ውስጥ ባለው አለመረጋጋት፣ እንዲሁም ከሶማሊያ እየተሻገረ በጎረቤት ሀገር ኬንያ የሰዎችን ነፍስ እየቀጠፈ ባለው ጥቃት ምክንያት አደጋ ተደቅኖበታል። የየመን ሁቲ አማጽያን በሳውዲ አረቢያ የሚገኝ አውሮፕላን ጣቢያን ለማጥቃት የተላከን ድሮን በሳውዲ የሚመራው የጦር ቅንጅት ለማውደም ቢችልም 16 የውጭ ሀገራት ዜጎች ግን ጉዳት እንደደረሰባቸው ተሰምተዋል። በሁለት ሳምንታት ውስጥ ሁለተኛው ለሆነው ለዚህ ጥቃት ኃላፊነቱን የወሰዱት በኢራን የሚደገፉት የሁቲ አማጽያን ናቸው። አማጽያኑ መግፋታቸውን ተከትሎ ላለፉት 7 ዓመታት ያክል የየመን መንግስትን ለመደገፍ የተቀናጀውን ጦር በመምራት ላይ የምትገኘው ሳውዲ አረቢያ ላይ ጥቃቶች ተከታትለዋል። የጦር ቅንጅቱ ለሳውዲ ዜና አገልግሎት እንዳስታወቀው ጄዛን ወደሚገኘው ወደ ንጉስ አብደላህ አውሮፕላን ማረፊያ የተላከው ድሮን አየር ላይ እንዲወድም ከተደረገ በኋላ ፍንጥርጣሪዎቹ አውሮፕላን ማረፊያው ግቢ ውስጥ ወድቀዋል። በየመን ሰና የሚገኘው የአውሮፕላን ማረፊያ በአውሮፓውያኑ የካቲት 10 በሳውዲ ደቡብ ምዕራብ ቀጠና ለደረሰው ጥቃትም ኃላፊነቱን በወሰዱት ሁቲ አማጽያን እጅ ይገኛል። የአብሃን ዓለም አቀፍ አውሮፕላን ጣቢያ ኢላማ ባደረገው በዚያ ጥቃት 12 ሰዎች ተጎድተዋል። በአጸፋው ሳውዲ መሩ የጦር ቅንጅት ለድሮን ጥቃት የዋለ ሰናአ ውስጥ ከሚገ የሚገኘው የቴሌኮም ሚኒስቴር አቅራቢያ የሚገኝ የግንኙነት ስርዓት ማውደሙን አስታውቀዋል። የእንግሊዙ ጠቅላይ ሚኒስትር ቦሪስ ጆንሰን ከነገ በስቲያ ጀምሮ ኮቪድ-19ን በተመለከተ በሀገሪቱ ውስጥ የተጣሉ ገደቦች እንደሚነሱ ይፋ አደረጉ። በዚህም መሰረት ቫይረሱ ያለባቸው ሰዎች ራሳቸውን የማግለል ግዴታ የለባቸውም። በሀገሪቱ ፓርላማ ንግግር ያደረጉት ጆንሰን ሀገራቸው አሁንም ቢሆን ዜጎች እስከ አውሮፓውያኑ ሚያዝያ አንድ ድረስ እንዲመረመሩ፣ ቫይረሱ ያለባቸው ሰዎች ደግሞ በቤታቸው እንዲቆዩ እንደምታበረታታ አስታውቀዋል። ዜጎች ግላዊ ኃላፊነታቸውን እንዲወጡም ጠይቀዋል። ጆንሰን በንግግራቸው ከሰሞኑ ቫይረሱ ለተገኘባቸው ንግሥት ኤልሳቤት ቀዳማዊት መልካም ጤና ተመኝተው እሳቸው በኮቪድ-19 መያዝ ወረርሽኙ እንዳላበቃለት ማሳያ መሆኑን አውስተዋል። በስተመጨረሻም ዜና ረፍት በአዲስ አበባ ዩኒቨርሲቲ በፖለቲካ ሳይንስና ዓለም አቀፍ ግንኙነት ትምህርት ክፍል መምህርና ተመራማሪ የነበሩት ፕሮፌሰር ካሳሁን ብርሃኑ ባደረባቸው ሕመም በሕክምና ሲረዱ ቆይተው ዛሬ የካቲት 15 ቀን 2014 ዓ.ም ከዚህ ዓለም በሞት ተለይተዋል። ፕሮፌሰር ካሳሁን ላለፉት 36 ዓመታት በዩኒቨርሲቲ ውስጥ በመምህርነትና ተመራማሪነት እንዲሁም በልዩ ልዩ ከፍተኛ ኃላፊነት እርከኖች ላይ ማገልገላቸውን የአዲስ አበባ ዩኒቨርሲቲ ፕሬዚደንት ጽሕፈት ቤት አስታውቋል። ከዚህም በተጨማሪ በሀገር ውስጥና ከሀገር ውጭ የተለያዩ ማህበራዊ አገልግሎቶችን በማበርከት ይታወቁ እንደነበረም ተነግረዋል። የፕሮፌሰር ካሳሁን የቀብር ስነስርዓት ነገ የካቲት 16 ቀን 2014 ዓ.ም ከቀኑ 9 ሰዓት በየካ ሚካኤል ቤተ ክርስቲያን ወዳጅ ዘመዶቻቸው በተገኙበት እንደሚፈጸምም የዩኒቨርሲቲው ፕሬዚደንት ጽሕፈት ቤት አስታውቀዋል። አድማጮች፣ ለዜናው የተመደበው ጊዜ በዚህ አብቅተዋል። ከቀሪ የማክሰኞ ምሽት ዝግጅቶቻችን ጋር አብራችሁን እንድትቆዩ እንጋብዛለን። የኢትዮጵያ መንግስት ከህወሓት ጋር የመደራደር አዝማሚያ እንዳለው ጠቅላይ ሚኒስትር አብይ አህመድ ጠቆሙ። ዛሬ በተካሄደው የህዝብ ተወካዮች ምክር ቤት 3ኛ አስቸኳይ ስብሰባ ላይ ተገኝተው ከምክር ቤቱ አባላት ለተነሱላቸው ጥያቄዎች ማብራሪያ የሰጡት ጠቅላይ ሚኒስትር አብይ አህመድ ከህወሓት ጋር እስካሁን የተደረገ ድርድር የለም ብለዋል። ነገር ግን ህወሓት ቀልብ ከገዛ በጦርነት እንደማያዋጣውና እንደማያሸንፍ ከተገነዘበ እኛ በደስታ ነው የምናየው በማለት መንግስታቸው ለድርድር ዝግጁ ስለመሆኑ ተናግረዋል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረሚካኤል በቅርቡ በሰጡት መግለጫ ድርድር ለማድረግ ቅድመ ሁኔታ ማስቀመጣቸውም ይታወሳል። ጠቅላይ ሚኒስትር አብይ የህወሓት አንጋፋ አመራሮችን ከእስር መለቀቅ አስመልክቶ በሰጡት ማብራሪያ ደግሞ እስረኞቹ መፈታታቸው በርካታ ጠቀሜታዎችን አስገኝተዋል ነው ያሉት። በኢትዮጵያ ሊካሄድ የታቀደውን ሀገራዊ ምክክር፣ በአፋር አሁን ስላለው ውጊያና ሌሎችም ጉዳዮች ጠቅላይ ሚኒስትሩ ገለጣ አድርገዋል ለፓርላማው። ኬኔዲ አባተ ተከታትሎታል። ጠቅላይ ሚኒስትር አብይ አህመድ ዛሬ የካቲት 15 2014 ዓ.ም በወቅታዊ ጉዳዮች ላይ ከህዝብ ተወካዮች ምክር ቤት ለተነሱላቸው ጥያቄዎች በሰጡት ማብራሪያ ላይ መንግስት ከህወሓት ጋር ሊደራደር እንደሚችል ፍንጭ ሰጥተዋል። በዚሁ ጉዳይ ላይ የምክር ቤቱ አባል የሆኑት የአማራ ብሔራዊ ንቅናቄ አብን ተወካዩ አቶ ክርስቲያን ታደለ ላነሱላቸው ጥያቄ ሲመልሱ ጠቅላይ ሚኒስትሩ ይህን ብለዋል። ድርድር አለ ወይ ላሉት እስካሁን የተደረገ ድርድር የለም። እስከዚህ ደቂቃ ድረስ ድርድሩ ሲወራ ሰማለ፣ ግን እስካሁን ድርድር አለ አላደረግንም ማለት እስከና አካቴው ድርድር የሚባል ነገር አይኖርም ማለት አይደለም። በድርድርም ኢትዮጵያን የምናጸናው፣ በንትርክም ኢትዮጵያን የምናጸናው፣ በውጊያም ዋጋ የምንከፍለው ኢትዮጵያን ለማጽናት ነው።
የትግራይ ክልልን በማስተዳደር ላይ የሚገኙት ዶክተር ደብረጽዮን ገብረሚካኤል በቅርቡ ከቢቢሲ ጋር በስልክ በነበራቸው ቆይታ ከፌደራል መንግስቱ ጋር በተለያየ መልኩ ውይይቶች እየተደረጉ እንደሆነ መግለጻቸው የሚታወቅ ነው። የህወሓትን 47ኛ ዓመት የምስረታ በዓል አስመልክተው ከጥቂት ቀናት በፊት በሰጡት መግለጫ ደግሞ ለድርድር ተስፋ መኖሩን ጠቁመው ድርድር የሚደረግ ከሆነ ክልሉ ሰራዊቱን እንደያዘ እንደሚደራደር እንዲሁም የክልሉ ወሰን የኤርትራን ሰራዊት አለባቸው ካሏቸው የክልሉ አከባቢዎች መውጣትና የትግራይ ህዝብ ህዝበ ውሳኔ የማድረግ ጉዳዮች ለድርድር እንደማይቀርቡ መግለጻቸው ይታወሳል። በአማራ፣ በትግራይ፣ በአፋርና በሶማሌ ክልሎች ያደረጉትን ጉብኝት አጠናቀው በቅርቡ የተመለሱት የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ የጦርነቱ ተሳታፊዎች ኢትዮጵያዊ መፍትሄ ለማምጣት ተነሳሽነት እንዳላቸው እንዳሳወቋቸው ገልጸዋል። ጠቅላይ ሚኒስትር አብይ በዛሬው የምክር ቤቱ ሶስተኛ አስቸኳይ ስብሰባ ላይ በኢትዮጵያ ሊካሄድ ስለታቀደው ሀገራዊ ምክክርም ማብራሪያ ሰጥተዋል። እኔ ድርድር በየማስበው ወይት በየማስበው ትናንትና በተከበረው ምክር ቤት የጸደቀው ኢንክሉሲቭ ናሽናል ዲያሎግ ይሄ ኢንክሉሲቭ ናሽናል ዲያሎግ ኢትዮጵያ ህዝብም እኛ በቀላል ባናየው ጥሩ ነው። ለቲፒኤልኤፍ ሌሎችም ኃይሎች ትናንት የጸደቁት 11 ኮሚሽኖች ስራቸው ሁሉንም ማህበረሰብና አስተሳሰብ ለማዋየት መደላደል መፍጠር እንጂ ምንም ስልጣን የተለየ የላቸው። ስልጣን ክፍፍል ደግሞ የዚህ ድርድር አካል አይደለም። በምርጫ አልቋል። የሚቀጥለው አራት ዓመት ተኩል የኢትዮጵያ መሪ ብልጽግና አንደራደር በዚህ ጉዳይ ምንደራደራቸው በቆሰሉ ታሪኮች ህክምና ላይ እና በምንገነባት ነገ ላይ ነው። የምንገነባው ነገ ከስልጣናችን በላይ ስለሆነ የምንገነባው ነገ ከፓርቲያችን በላይ ስለሆነ ኮምፕሮማይዝ ማድረግ የሚገባን ነገር እንኳን ካለ ዝግጆች ለልጆቻችን ስለ የሀገራዊ ምክክር ኮሚሽኑ አባላት ከተለያዩ አከባቢዎችና ከተለያየ እምነት ተከታዮች የተመረጡ መሆናቸውንም አድንቀዋል። የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ በቅርቡ በሰጡት መግለጫቸው በኢትዮጵያ ካለፉት ጥቂት ወራት ወዲህ ግጭቶች መቀነሳቸውንና ለሰላምም የተሻለ እድል እንዳለ ገልጸው ብሔራዊ ምክክሩን ለመጀመርና የሰላሙን መንገድ ለማፈላለግ ግጭቶች መቆም እንደሚገባቸው መጠቆማቸውም አይዘነጋም። ጠቅላይ ሚኒስትር አብይ ህወሓት አንጋፋ አመራሮችን ከእስር መለቀቅ በተመለከተ በሰጡት ማብራሪያ ደግሞ እስረኞቹ የተፈቱት በሶስት ምክንያቶች እንደሆነ ገልጸዋል። አንድ፣ ዘላቂ ሰላም ለማምጣት። ዘላቂ ሰላም የጋራ ቤት ለመስራት ስለሚያግዝ። ሁለት፣ የታሳሪዎቹ ሁለንተና ሁኔታ ታሳቢ ያደረገ ሁሉ ሰኛ ተፈታ። የተፈቱ ሰዎች ሁኔታቸውን ከግምት ያስገባል። ሶስተኛ፣ ያገኘነውን ድል ለማጽናት ነው። ለምንድን ያደረግነው ይሄ? ጦርነት አደገኛ ነገር እንደሆነ ከዓለምም ከራሳችን ተማርን። በተለይ የእርስ በርስ ጦርነት በዓለም ላይ ካሉ ግጭቶች ሶስት እጥፍ የተራዘመ ነው፣ አይቋረጥም። ይሄ የተራዘመ ጦርነት ፕሮትራክትድ የሚባለውን የውጊያ አይነት መከተል ደግሞ ለእኛ ኢኮኖሚ፣ ለእኛ ማህበረሰብ አያዋጣም። በእርስ በርስ ጦርነትም ፍጹም ድል የለም። ከዚህ አንጻር ውጊያውን ስናይ ብዙ መጥፎ ጎኖች እንዳሉትና ሌላ ምርጫ ካለ ውጊያ መንገታበት ማየት በመጥፎ ባይታይ ጥሩ ነው። የሆነው ግን ለኢትዮጵያ ጥቅም ነው። አሁን እዚህ ቦታ ላይ ዘርዝሬ መናገር የማልችለውና የማልፈልገው ነገር ባለፈው አንድ ወር እነዚህ ሰዎች መፈታታቸው ኢትዮጵያ በጣም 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 ከምትገምቱ በላይ ተጠቃሚ ናት። የክስ ማቋረጥ ሂደቱ የተከናወነው ህግን በተከተለ መልኩ እንደሆነ ማስረድተዋል። ህወሓት በአፋር ክልል በኩል ከቅርብ ጊዜያት ወዲህ በአዲስ መልክ ከፈተ የተባለውን ውጊያ በተመለከተ በሰጡት ገለጻ ደግሞ የህወሓት ዓላማ ለፖለቲካ ፍጆታ ሲባል የእርዳታ ምግብ ወደ ትግራይ እንዳይደርስ ማድረግ እንደሆነ ነው ያብራሩት። አፋርን በሚመለከት የፌደራል መንግስት ከአፋር ክልል መንግስት ጋር በከፍተኛ ቅርበት የሚሰራው በሁሉም አሁን ባሉ ነገሮች በየሚዲያው የሚባለውን አቃለው ግን ደዛ በቅርበት የስራ ክፍፍል አድርገን ነው የምንሰራው። ማንኛውም የአፋር ጥቃት የኢትዮጵያ ጥቃት ነው። የአማራ ጥቃት የኢትዮጵያ ጥቃት ነው። ግን አፋር ብቻ ሳይሆን ሁላችሁም ትገነዘቡ የሚያስፈልገው የሰሞኑ ጥቃት አላማው አፋር አይደለም። የዓለም መንግስታት የኢትዮጵያን መንግስት የሚከሱበት ክስ ሁሉ አለቀ፣ ሙልጭ ሁሉ አለቀ። ምን ቀረ? ሂውማኒታሪያን እርዳታ አጥተው ሰዎች በረሃብ ይሞታሉ። ይሄ ቀራጩ ተባለ። ከሰመራ 25 የዓለም ምግብ ድርጅት መኪናው ትራኮች
ወደመቀለ ጉዞ ሲጀምሩ ቲፒኤልኤ ተጠቃ። ምክንያቱም መኪናዎቹ ከሄዱ እኛን ዓለም ይንጣበቅ። ቲፒኤልኤ ምን ያክል ቁማርተኛ ፓርቲ መሆኑን ማወቅ ያለባችሁ። ህዝቡ እየተራበ እንኳን የእርዳታ እህል እንዳይሄድ መሄጃውን መንገድ ላይ ዘጋው። አላማው ይሄ ህወሓት በበኩሉ የትግራይ ውጭ ጉዳዮች ቢሮ በተባለው ክፍል አማካኝነት ጦርነቱን የከፈተበትን ምክንያት ሲያስረዳ የአፋር ልዩ ኃይልና በቀጥታ በኤርትራ መንግስት የሚመራ ያለው የቀይ ባህር አፋር ኃይል በትግራይ ክልል ላይ የደቀኑትን ስጋት ለመከላከል እንደሆነ መግለጹ አይዘነጋም። የአፋር ክልል መንግስት አመራሮችና የቀይ ባህር አፋር ዲሞክራሲያዊ ድርጅት አመራሮች ግን ይህን ወንጀላ እንደማይቀበሉት ሰሞኑን ለቪኦኤ ገልጸዋል። በአፋር ክልል ዞን 2 ያለው ውጊያ የሰብአዊ እርዳታ አቅርቦት እንዲስተጓጎል ምክንያት አይሆንም ያለው ህወሓት እርዳታው እንዳይደርስ እያደረገ ያለው የኢትዮጵያ መንግስት እንደሆነም በመግለጽ ይከሳል። ጠቅላይ ሚኒስትር አብይ ታዲያ በዛሬው ማብራሪያቸው ህወሓት ከሰመራ መቀሌ ያለውን የእርዳታ መስመር ሆን ብሎ ጦርነት በመክፈት ለፖለቲካ ፍጆታ ሲል እንደዘጋው ነው የገለጹት። በኦሮሚያ ክልል የተለያዩ አካባቢዎች ይንቀሳቀሳል ያሉትን ኦነግ ሸኔን በተመለከተ ቡድኑን አላማ የሌለውና ግራ የሚያጋባ ስብስብ ያሉት ሲሆን በህቡ እንደሚንቀሳቀስ የገለጹትን ይህን ታጣቂ ቡድን ለመከላከል ከወታደራዊ ስራ በተጨማሪ ህዝቡ ለምን እንደሚደብቀው ማጣራትን ጨምሮ ፖለቲካዊ ስራም መስራት ያስፈልጋል ብለዋል። ኢትዮጵያ በጦርነት ውስጥ በነበረችበት ባለፉት 6 ወራት ኢኮኖሚያዊ እድገት መቀጠሉንም ያብራሩት ጠቅላይ ሚኒስትር አብይ የዋጋ ንረት ግን ከፍተኛ ፈተና መሆኑን አልሸሸጉም። ይህም በዋናነት በዓለም አቀፍ ደረጃ ካለው የዋጋ ንረት ጋር ግንኙነት እንዳለው አብራርተዋል። ጠቅላይ ሚኒስትሩ በምክር ቤቱ አባላት ለተነሱ ሌሎች በርካታ ጥያቄዎችም ምላሽ ሰጥተዋል። ለአሜሪካ ድምጽ ኬኔዲ አባተ አዲስ አበባ። ኬኔዲን ለዘገባው አመሰግናለሁ። አድማጮች፣ ተከታዩ የመጽሔት ርዕስ ደግሞ እስር ቤት ውስጥ በረሃብ አድማ ላይ የነበሩ በአቶ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር አመራር አባል የሆኑ 6 እስረኞች ጀምረውት የነበረውን የረሃብ አድማ ማቋረጣቸው ተነገረ። ለብረታ የጤና ችግር የተጋለጡም አሉ ሲሉ የህግ ጠበቃቸው የተናገሩትን ጠቅሳ ፀሐይ ዳምጠው ተከታዩን ዘግባለች። ታሳሪዎቹ የኦነግ መሪዎች ላለፉት 2 ሳምንታት ከቆዩበት የረሃብ አድማ በኋላ መመገብ ቢጀምሩም በረሃቡ ምክንያት ለከፍተኛ የጤና እክል የተደረጉ መኖራቸውን አድማቸውን እንዲያቆሙ ሲማጸኑ ከነበሩት የአገር ሽማግሌዎች መካከል የመጫናቱ ለማማደራጃ ማህበር ፕሬዝዳንት ድርብ ደምሴ ገልጸዋል። በአቶ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር ከፍተኛ አመራር አባላት የረሃብ አድማ ላይ እንደነበሩ የኦሮሞ ነጻነት ግንባር ቀደም ሲል ገልጾ ነበር። አቶ ድርቢ የአመራር አባላቱ አሁን በምን ሁኔታ ውስጥ እንዳሉ ሲገልጹ ከነሳያና ሚካኤል ቡረን፣ በቴ ኡርጌሳ፣ ለሚቤኛ፣ ዳዊት አብደታ 6 ሰዎች ምግብ ረሃብ አድማ አድርጎ ነበርና በነገራችን እነዚህ ሰዎች የት እንደታሰሩ ብዙ ጊዜ አይታወቅም፣ እስር ቤት ቦታ ስለሚቀያየር። በአጋጣሚ እኔ ሮብ ቀን እነዚህ ሰዎች እዚህ መጥተዋል፣ አንተ እነሱ አካባቢ ነህና እነኚህ ሰዎች መሞት አለመኖራቸውንም ቢሆን ሄደ አጣራ ብሎ ቤተሰባቸው ደወልልኝ። ከዛ 9 ሰዎች ሴትም ወንድም አድርጌ ከተለያየ ቦታ ተደዋውልን ብሬ ሄድኩኝ። ሳያቸው በጣም በሚያሳዝን ሁኔታ ነው ያሉት። ከእነሱ ውስጥ ገዳውል ጅራቆ ብቻ ነው መናገር የሚችለው፣ ሌሎቹ በደንብ አይናገሩም። እና እንደምንም ለምነን ተኝተን ሳር ይዘን ተንበርክከን ለምነን ያው ብሎኮስ ለመውሰድ ፈቃደኛ ሆኑ። በዛው ሰዓት እዛ ያሉ ፖሊስ አዛዥ ኮሚሽነር ሁሉ ወደ ፖሊስ ሆስፒታል ወሰዷቸው። ሌሊቱን መድኃኒት ወስዶ አደሩ። እስረኞቹ የረሃብ አድማ የጀመሩት ሰብአዊ መብታችን ይከበር፣ የፍርድ ቤት ትዕዛዝ ይከበር፣ ፍትህ እንፈልጋለን ብለው እንደነበር አቶ ድርቢ አመልክተዋል። መጀመሪያ ምግብ አድማ ያደረጉት ፍርድ ቤት ከለቀቀን 6 ወር አልፏል፣ ከእስር ቤት እስር ቤት እየቀያየሩ ይጫወቱብናል። አሁን ካለንበት ጋር 10ኛ እስር ቤት ነው። ዶሮ የሚራብዳበት ቤት ውስጥ ሁሉ ነው የታሰር ነው። ሰው እንኳን እንዳይጠይቀን አንድ ቦታ ታስረን ትንሽ ቀን ስንቆይ ከዛ አንስቶ ወደማናውቀው ቦታ ይወስዱናል። የአቶ ለሚቤኛ ወንድም መሆናቸውን የተናገሩት አቶ ፍራውል ቤኛ በበኩላቸው ስለ ረሃብ አድማው ተናግረዋል። መጀመሪያ ራሳቸው አይደሉም የረሃብ አድማ ያደረጉት፣ መንግስት ነው ምግብ እንዳይገባላቸው ያደረገው። እንደምታወቀው ገሚሶቻቸው ታማሚ ናቸው። ምግብም እንዳስፈላጊነቱ እያገኙ አልነበሩ። ቤተሰብም ሊያቀርብላቸው አልቻለም ነበር። ይህንን መረዳት አለባችሁ። ለመብታቸው ብለው ነው ያንን ያደረጉት። ባለን ደረጃ በቀን 20 ብር ነበር ለአንድ ዳቦና ሻይ ስሰጣቸው የነበረው። ለዚያ ነው
የረሃብ አድማውን የጀመሩት። አሁን ባለው መረጃ አድማ ላይ የቆዩት ታሳሪዎች መመገብ ቢጀምሩም በጠና የታመሙ እንዳሉ አቶ ድርቤ ተናግረዋል። በቴዎርጌሳ ሆስፒታል ገብቶ መታከም አለበት። ትላንትና ኦሮሚያ ፖሊስ ኮሚሽን ሄደን እዛ ኮሚሽነሩንም አግኝተን ብዙ ተናጋግረን ብቻ በሚቻለኝ መጠን እረዳለሁ እንድታከሙ ይደረጋል ብለዋል። እንግዲህ እስካሁን ያለው ይሄ ነው። የኦሮሞ ነጻነት ግንባር ስራ አስፈጻሚ ኮሚቴውና ሌሎችም የስራ አመራር ኮሚቴው አባላት በሽብር ወንጀል ተጠርጥረው ከተያዙ ከአንድ አመት ተኩል በላይ ያስቆጠሩ ሲሆን የተወሰኑት በነጻና በዋስ እንዲለቀቁ የፌደራል ከፍተኛ ፍርድ ቤት ልደታ ምድብ የጸረ ሽብርና ህገ መንግስት ጉዳዮች ችሎት ከወሰነ 6 ወር በላይ መሆኑንም አቶ ፍራውል ገልጸዋል። ይሁን እንጂ በኦሮሚያ ክልል የተለያዩ ከተሞች ፖሊስ ጣቢያዎች ታስረው ፍርድ ቤት ሳይቀርቡ ፍትህ ተነፍገው እስር ላይ ይገኛሉ ሲሉ አቶ ፍራውል አምረረዋል። ስለመሪዎቹ መታሰርና ስላሉበት ሁኔታ ከኦሮሚያ ፍትህ ቢሮ፣ ከኦሮሚያ ፖሊስ ኮሚሽን፣ ከኦሮሚያ የመንግስት ኮሙኒኬሽን ቢሮና ከኦሮሚያ ጸጥታ ቢሮ ማብራሪያ ለማግኘት ያደረግነው ጥረት ለጊዜው አልተሳካም። ለአሜሪካ ድምጽ ፀሐይ ዳምጠው ከአዲስ አበባ። ከጦርነት ጠባሳ ጋር የምትታገለው ኢትዮጵያዊቱ ቅድስ ከተማ ሲል ይንደረደራል ተከታዩ የሮይተርስ ዘገባ። ላሊበላ ዝነኞቹን ፍልፍል አብያተ ክርስቲያናት የጎበኙ ምዕመናንን አስተናግዳለች። ዛሬ ግን በትግራይ ጦርነት ሳቢያ እጆች የተለዋወጡባት ላሊበላና ነዋሪዎቿ የደረሰባቸውን ጦርነት ያመጣውን ጠባሳ ለማሻር እየታገሉ ናቸው። በቅርቡ ወደ ከተማዋ ተጉዞ የነበረው የሮይተርስ ዘጋቢ ዴቪድ ዶይል ያጠናቀረውን የዚህን ዘገባ ዝርዝር ጽዮን ግርማ እንዲህ ታቀርበዋለች። የጠርሙስ ስብርባሪ በደረጃው ተበትኖ ይታያል። ደም በየግድግዳው ላይ ተረጭቷል። ክሊፍ ኤጅ ሆቴል የላሊበላን ውቅር አብያተ ክርስቲያን ለማየት የሚሄዱ ጎብኚዎች ማረፊያ ነበር። ቅድስቲቱ ከተማና ነዋሪዎቿ ከደረሰባቸው እጅግ የበረታ ድንጋጤና ወከባ ለማገገም እየታገሉ ነው። በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኒስኮ በዓለም ቅርስነት የተመዘገቡት የላሊበላ ውቅር አብያተ ክርስቲያን አንዴ ከሰሜናዊው ትግራይ ክልል የመጡ ተዋጊዎች በሌላ ጊዜ ደግሞ የመንግስቱ ኃይሎችና አጋሮቻቸው እጆች ተፈራርቀውባታል። ላሊበላ ውስጥ 20 ሆቴሎች መዘረፋቸውንና መውደማቸውን የላሊበላ የኢንዱስትሪና ኢንቨስትመንት ቢሮ ኃላፊ ይናገራሉ። መላክ አለበል የክሊፍ ኤጅ ሆቴል አስተዳዳሪ ነው። በዛሬ ፍርስራሾች ላይ ቆሞ ያለፈ ቁመናና ዝናውን ያስተዋወሰ ምን ነው ቀድሞ ባላወቅኩት ኖሮ ይላል። ስሜቱን እንደዚህ መግለጽ አይችልም። He says ጦርነቱ በፌደራል መንግስቱና ለህዝባዊ ወያኔ ሀርነት ትግራይ ታማኝ በሆኑ ኃይሎች መካከል የተጀመረው በጥቅምት 2013 ዓ.ም ተመረተ መጨረሻ ነበር። በትግራይ ክልል ደቡባዊ ወሰን አቅራቢያ የምትገኘው ላሊበላ በትግራይ ተወላጆች የተያዘችው ሐምሌ 29 2013 ዓ.ም ተመረተ ነበር። ከዚያም የመንግስቱ ወታደሮች ህዳር መጨረሻ ላይ ከዋት ኃይሎች አስለቀቀው መልሰው ተቆጣጠሩት። ደግሞም ህዋቶች ተሐሳስ 3 ገብተው እንደገና ተገፍተው እስኪወጡ ላጭር ጊዜ ቆዩባት። በአንድ ወቅት ባለጠጋ የነበረችው ከተማ አሁን የኤሌክትሪክ ኃይል የላትም። ጦርነቱ ጠባሳውን የጣለው ህንጻዎቿ ላይ ብቻ አይደለም። ትርንጓን ባይ ልጇ ተሐሳስ 3 ወደ ቤቷ ዘው ብሎ በገባ የሰከረ የትግራይ ተዋጊ ተደፍራ መገደሏን ትናገራለች። ልጁ እሷን እንደገደለ በዛ ወጥቶ ነው የሄደው። ከገደላት በኋላ ወዲያውኑ ነው ከአካባቢው ሄደው። ወዲያው ድርሻው መውጫ ነው። It was right on the exit of this farm. በዚህ እርሻ በኩል ነው የወጣው። አረ ደርብ አረ ባክህ አረ ልጄን እንዲመልስልኝ እንዲለምኑልኝ ሽማግሌ እየፈለኩ ነበር። ቦታው ላይ ስደርስ መሬት ላይ ተኝታ አገኘናት። ወደ እርሷ ሮጥኩኝ ግን አልደረስኩባትም። አምልጣኛለች። ለዋ ላይ ተደፍቼ አለቀስኩ። ፖሊስ ስለ ሟቿ መረጃ እንደደረሰው አረጋግጧል። በጉዳዩ ላይ የትግራይ ኃይሎችን ምላሽ ማግኘት አልተቻለም። የህዋት ቃል አቀባይ ጌታቸው ረዳ ቀደም ሲል በሰጡት መግለጫ በእነርሱ ቁጥጥር ስር ባሉ ከተሞች ውስጥ ሰላማዊ ሰዎች ላይ የሚደርሰውን ጥቃት አስተባብለው የመድፈር ክሶችን የሚይዙት እጅግ በበረታ ሁኔታ መሆኑን ተናግረዋል።